ከዚህ በፊት አባቶቻችን እናቶቻችን ታላላቆቻችን ሲሉ የነበረው ሲሙሉ የነበረው በተጨባጭ ላሳየ ማንኛውም ማህበረሰብ የኦሮሞን ህዝብ ግን መፍራት የለበትም። የኦሮሞ ግለሰብ በሌላ ብሔረሰብ ላይ ወደ እርምጃ የሚገባ ከሆነ ቀድሞ ግንባሬ ለጥይት ምሰጥና መታገል አንዱ ነው እኔ ከማንም በፊት ሁሉም እንዲታገል ይሄን ደግሞ አዛውንቶቻችን ወጣቶቻችን ምሁሮቻችን በተጨባጭ ለሌላ ብሔረሰብ ያሳዩበት እድል ያለው ይህ የኦሮሞ ህዝብ እየታገለ ያለው በማንም ብሔር ላይ ትላንትናም ከአማራ ብሔር ላይ አይደለም ዛሬ በተለይ ብሔር ላይ አይደለም የኦሮሞ ህዝብ ግን ሳይክል ሳይከፋፍል መናገር የሚፈልገው ነገር ምንድን ነው? ማንኛውም ሰው የአንድም ብሔር የበላይነት በኦሮሚያ ላይ በኢትዮጵያ ላይ በዓለምም ላይ ማስፈን አይገባውም። በኔ ቀይ ላይ እኔ ሆነ እሱ ባለፈቅ ኦሮሞ ለማን እሱ ገይ ሌላው ባርሃ እሱ እየተቸገረ የሚኖርበት ምክንያት የለም። በኔ ቀይ ላይ በኔ ንብረት ላይ ፈጣሪ በሰጠኝ አንቱራ ሀብቴ ላይ ማዘዝ ያለብኝ እኔ ነኝ። ዛሬ ነገም ሌላው ብሔረሰብ ሌላው ማህበረሰቦች ወደ ኦሮሚያ እንዲመጡ እንፈልጋለን። በራችን ክፍት ነው። እንዲመጡ እንጋብዛለን። የሰው ልጅ ሀብ ሁሉም ሀብ ፈጣሪ በሰጠን አላህ በሰጠን ንብረት ላይ ተቻችለን አብረን ነግደን ተጋግዘን በዚህ ያበዘተን መኖር እንችላለን። የማንቀበለው ግን አንቀል ሁላችንም 40 ሚሊዮን 50 ሚሊዮን እያንዳንዳችን እናልቃለን እንጂ የማንቀበለው የማንፈቅደው ነገር ካለ ማንንም ቢሄረሰብ ሊሆን ይችላል ማንንም ቡድን ሊሆን ይችላል በእኛ አገር ላይ እሱ ጌታ እኛ ሎሌ እሱ ሀብታም እኛ ደሃ እሱ ባለሀብት እኛ ተሰዳጅ የሚሆንበትን የፖለቲካ ሲስተም እንዲቆይ አናደርግ መነቃቅለን እንጥለዋለን። ይሄንን በምናደርግበት ይሄንን የፈተክስል በምናደርግበት ወቅት ሌሎች ህዝቦች ሌሎች ብሔረሰቦች የውጭ ሀገራት ከጎናችን ቢቆሙ ደስ ይለናል። ካልሆነ ከመንደርደራችን ላይ ዘወር እንዲሉልን እንፈልጋለን። ተባይ ተቀየጥ ሰልፍ አብረ ተወጣ እንዳይሆን ከስራአቱ ጋር የቆመ ኦሮሞ ነው። ከስራአቱ ጋር ቆሞ ዛሬ የሱሉልታን ገበሬ የቡራዩን ገበሬ የኢንጂኒን ገበሬ ከስራአቱ ጋር ቆሞ መሬት የሚቀራመት ኦሮሞን አፈላቅሎ ኦሮሞ መጣብ ላይ ፎን ተሰራለው የሚል ዳርፎራ ከወያኔ አይለይም አንድ ነው እንመታዋለን እናቀጥለዋለን። ይሄ ዳካ አይደለም ቅዱና አደሱለት የኦሮሞ ገበሬ ባለፈው ወራት ምን እንደሆነ የኦሮሞ ይካው ገበሬ ምን እንደደረገ ተነሳ። ባለፉት 20 አመታት የኦሮሞን መሬት ያወሰደ ዋግ እንኳን የለም። እያንዳንዱ ወርዶበት ግማሹ አባዚ ከተማ ግማሹ ፋብሪካ ጂ ከተማ ግማሹ ዝብሎ አቆ ብቻ ባዶ መሬቱን ይሸረችራል። የኦሮሞ ገበሬ አይና እድሉ ሲመጣለት ተነሳና እያንዳንዱ አፈሪካ አጋያ እያንዳንዱ ያባፋ መሬት አፈራረሳል ወደፊትም ያፈርሳል። ላሞቹ ተመልሶ እየበሉ ነው። ሪፖርት አይታችሁ እንደሆነ ሁሉ ጫካ አወደሟትና ፋብሪካዎቹ ሁሉንም አወደሟትና በዛ በከሰሉ ላይ በአመሉ ላይ ሳርቲ በጥ ያንን ሰራውን እንደዳለ ተመልሰው እየበሉ ነው ወደ ይካፈሉ። ወደፊት ቀደም እንዳልኩ እያንዳንዳችን ተሰቅለን ተቃብለን እናቃታለን እንጂ በእኛ መሬት ላይ ወላ ፈረንጅ ነች ወላ ቻይና ነች ወላ ህንድ ነች ወላ አባቴ ማንም የኛን ገበሬ አፈናግሮ